የምትፈልጉኝ ከሆነ እኔን የምታገኙት በኢሳይያስ መጽሐፍ ላይ እስቲ አሜን አሜን እኛ ስንገኝ የትኛው መጽሐፍ ላይ እ ብዙዎቻችን ይወታችሁ ሲመረመር በቃ ይዘን ብዙ ነገር ነው በቃ ብዙ ነገር ውስጥ መንገባል ግን መተን ምናወር ግን መተን ምናገር ግን ሁሉ ነው እንችላለን ግማሽ 6-7 ጮኛ ይዛል በሚቀጥለው ኮሮችን ተረካት እንደረጋት ይደረጋል በሚቀጥለው ውሳት ነው እንደዛ ነው በሚቀጥለው ደግሞ እህትና ማድረስ እንደጫት ፎቶ ያታል እንደገና በሚቀጥለው ደግሞ አጠራው ካለችው ጋር ደግሞ ማስተስ ማለት ይደረጋል እንጂ 6-7 እንዴ ኢየሱስ ከኔ ተማሩ ነው እንጂ ከማምር ተማሩ አላለ ስለዚህ ማን ለሚለው ጥያቄ ሰባት ይዞ የነበረ ሰው ካለ እኔ ሰባት ያስኩት ነኝ ጌታ ፊል ለቪት እስቲ አሜን አሜን ከዛ ተረጋግ አድርጎ ጥሎልን ከዚህ ስንወጣ በድል ነሽነት መጥተሰ አሜን ያ ድል ነሽናችሁ ተብለን ድል ተነሽውን ተቆይ ድል ተነሽውንበት ምክንያት ምንድነው ወጥቶ የራሳችን ማለት ተገባንበት መውጣት አቅቶ በደስ በሚሉና በሚያማምሩ ስብከቶችና ዝማሪዎች ይወጣ እግዚአብሔር ይባርክ እነዚህ ባኖርማ ሁላችንም ተፍተናል አትሊስት እንደዚህ ይገባቸው አላባባ አይሆን ይችላል ዛሬ ግን እንቅጫል አሜን ሌባ ሰው ካለዚህ ውስጥ ሌባ ነኝ አመተኛ ካለ አመተኛ ነኝ ውሸታም ሰው ካለ ውሸታም ነኝ እንዴ ነው አንዳንዱ በጌታው ነው ስንት ውሸታሞች አሉ አገልጋዩ ነው ስንት ውሸታም አለ አገልጋዩ ሆኖ ሞጆ ቤተሰቦቹ ጋር ሄዶ አንድ ወር ቀርቦ ይመጣና ጀርመን ነበርኩ ብሎ የሚናገራካል እኔ እኮ ጀርመን ነኝ ዛገር አምኖበት ታማኝ አድርጎ ቁጥሮ ለአገልግሎት የሾሙ አንድ አገልጋ ሞጆ ከቆ መጥቶ አው ጀርመን እጃለሁ በርኩና ኖር ነው ይባላል ከዚህ ሰው አፍ የሚወጣው ቃል ምንድን ነው የሚጠቅመን እንዳለ አይሰራ ዛሬ ውሸታም ቆ ውሸታም ይንትላል ከላይ ላይ ይወድቃል አሜን ከንበራችን የሚጠል ጌታ በመካከላችን አሜን ማን ለሚለው ጥያቄ እኛ የሚፈልግብን አንድና አንድ ብቻ ነው መልስ መስጠት እኔ ማለት እንደው እንዴ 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 አንዳንድ ሰው ስስታም ግን ደግሞ ነው ያለው ስስታ በቃ ስስታም ቆ ፍለግ ዛሬ ሬስስታ ሁሉ እጅ ታውሎ ነው ይሳለኛ እንዴ አጉል እንት ማወጫ ማለት ያስፈልግ አሁን እድል ሲሰጣን እግዚአብሔር ዛሬ ስስታም የሆነ ሰውዬ ጌታውን ስስታም ነው እባክህ ቸር አድርገኝ አንተ እኮ ቸር ነህ እህ ስስት ከማን ነው የመጣብኝ ብሎ ተንቀጥቅጦ ነው እንጂ መጸለይ ያለበት ያምርልኛል ብለ ሰማይን የሰጠከው አንተ እንደገና ምድርን ደግሞ አንተ ምናምንት ይሄ ያንተ የደም ይሄ ወፍራም ድምጽ ለእግዚአብሔር ምኑ ማለት ነው እግዚአብሔር ደስ የሚለው ሁነቱን ስነግረው ውስጥ ያለ አይ እንደዚህ ስለቆ ሆነም ከናንተ ጋር ተንበርክኪ ማንነት የለ ነገር ነው ቢት ተጫማች ፍለው ደግሞ ሰባት እንደሱ አይነት ሰው ነው ኢየሱስ ብቻ አሜን አሜን ሃሌሉያ አሜን ምን ጌታችን አጥታው ደስ ብሎ ነው ሰማጭ አሜን አሜን ሰው ጌታው ሲከረ በጣም ደስ ብሎች ኢየሱስ ጌታ አሜን ምንም ይከብድ ነገር ይወራው ምንም ይከብድ ነገር ያምላካችን እግዚአብሔር ሲብሩክ አሜን ሰው ነው እናከረ እንዴት ደስ ብሎኝ ውስጥ ይነግራችሁ ሰላም ነው ያገኘው አሁን የገባው የመስተረይ ነው በቃ ልክ መንግስተ ሰማያት የገባው አያችሁ ሁነት ባለበት ሁሉ ጊዜ በቃ መንግስተ ሰማያት ነው ታውቃለህ ሁነት ከሌለኩ በቃ ምን አረነት የለም እንዴ ተገፈን በብዙ ነገር እንዴት ይሆን እኛ አደባባይ ላይ ያለን ማንነትና ቤት ውስጥ ያለን ማንነት ስለምንለያይ አንድ ጊዜ ዳዊት ከማቤ ነው ታቦቱን ሊያመጣ ሄደ ከአቢዳራ ቤት ካሚናዳ ቤት ኖት ካሚናዳ መጀመሪያ ካሚናዳ ቤት ነው ያለው ከዛ ካሚናዳ ቤት በአዲስ ሰረገላጭ ነው ሲመጡ ያሚናዳ ሁለቱ ልጆች ሰረገላውን ይከተሉ ነበር አሉ ከዛ ዘንበል ሲበሪዎቹ ናኩራውን ማጋዚኖች በሪዎቹ ሲፋንኑ ታቦቱን ደግፉ ብሎ ኦዛ ሲገባ ቀሰፈው ይላል ለምን ብትሉ ኦዛ እኮ እነሱ ቤት ስንት አመት ሲቀመጥ ታቦቱ አንድም ቀን አምልኮት ደግፉት ምናምን አቀባብቶ ታያለ አደባባይ ሲወጣን ብዙ ህዝብ ባለበት ቦታ ግን እኔ አሁን እኔ ሲካ ምናምን ሲል አያዝና ልጆች
ወንጀሎቻችን እንዴ አይነት ካላ በጌታ ፊት ነው ነግራችሁ እኔ ብዙ ቦታ ኳይ አረባ ኳይ ተሰደፎ ሶሪ ኳይና ምናምን ነው ተሰዋለሁ እሺ ሁሉ ስጣክ ስለተምታችሁ 30 ኳይ ተቀምጦ 30ዎቹም ሴትም ወንድም አለበት ሁሉ በቃ አለበት ሄዳችሁ እነሱ ወደ አገልግሎት ከመጣታቸው በፊት ይለማመዳሉ አይደል ለምምዳሉ እና ለምምን ቦታ ሄዳችሁ ቀስ ብላችሁ ተደብቃችሁ መለማምጃ ክፍላችሁ ትደራችሁ ጉድ አሁን ለሰንም ኦ አሽም ግዲቱም ሰም ይባላል ምናምን በሳስ ለከዚ ሲመጡ ግን ኮያል ሲሉ እጨቱ ምናምን ሶስተኝ ነው እዚህ መጥተሽ ምን ሽምን ምን ይታያል እዛ ምን ደምቃሽ አትመጭ ደስ የሚለው ጌታ ነው እዛ ምን ነው እዛ ምን ያው ነው እዚህ ጌታ ነው ሃሌሉያ እየተናገርኩ ያለሁት ማንነታችን ይገለጥ ለምን እንወሻሻ ምን ነው ሽገራ ምን ይሳራሽ እንደ የደም ቆሽ ነገር ምን ይሳራ ምን አትልኩ ማንነታችን ይገለጥ አሜን አንድ ቢራ ልምድ ያለው የመጠጣት ልምድ ያለው አንድ መመን ቢኖርም በመካከል ጌታ ነው ዳከል መጠጣት ልምድ ያለው ስለማቀው ነው ጌታ ተቀበየ ወደ 3 አመት ዱጌ ያርጋል ለሁለት ሁለት ቢራ ያምረኝ ነበር ያላውም ከዛ ቀስ የፊልድ ሰው ስለሆነ ቢቀስ ቢወቅ ቸርች ዋና ጀምሮ እግዚአብሔር ሆይ አሁን ያን ደግሞ መስክ ሳልተሞላውም ምክንያቱም ዱጌ ያርካት ነው እስቲ አንዴ አንደ አንድ ሰው አለ ታቃላችሁ እዚህ እንደዚህ ማረግ እግዚአብሔር ይገስጸው ዛሬ አባባ በደንብ ይናገራል አሜን እንደኔ አይነት ሰው አለ ዛሬ ነጻም ይወጥ እውነት መንፈስ ቅዱስ ሊነገረኝ ሰው ይተባለ አሜን ስለዚህ ልምድ ያለው ሰው ወደ ይመጣል ለምሳሌ በቃ ኡርጥዋት ማን ጴንጤ ነው ቻችማ ከማንም ሰውም ቻችማ ለሆቴል ማንም የሌለ ብሎ አይቶ ሆቴል አንድ ሁለት ቢራ ጠጣለ ብሎ ሽልቁ ብሎ እዚህ ሲመጣ እኛ ደግሞ እዚህ ፕሮግራም እናደርጋልና ቁጭ ብሎ እዛ ፊት ለፊት ፓስተር ዘገመ ነው የሚለው ሲያው ቢራ ለጣለ ሰው የለም ብሎ ማለት ኦኬ ፓስተር ደህና ታይ ፓረክ ዘመን መስከን አለ አው ቻች ከመሄድ በፊት ለመነቃቃት ማኪያቶ መጠጣት ማኪያቶ ውስጥ ደግሞ ምን እንደምታቀላችሁ ቢራ ተለያየተ እንዴት ነው አያችሁ ፓስተሮችን የሚያዩን ቅዱሳን እንደምን ፈራያሉ እግዚአብሔር ነው እግዚአብሔር መስከረኝ እግዚአብሔር ላችሁኛ ወራጅ ልኩ ወንብድና ሲሰራ በእንደው ወንብድና ሲሰራ ብረም ሲስተሙ ወደም በብረት ተቀምጣለ ተሸማሙ ነው ሁሉ ነገር ያለ ወግራቱ ማቃ ለፊልም ላይ ገብቻለሁ አለም ሲኒማ ትንቢት የሚባል ፊልም ጓደኞቼ ጋር በዙኝና ለማየት እና ምንድነው የትንቢት ናስቲ ነው ትንቢት ይላል ምናምን ብሎ እሺ ግን ትንቢት ሲል ደስ ብሎ ፊልም ማየት መቼም አጥያት የለውም ቢል ሲሄድ ግን ዝም ብያለሁ ቢልኩት ኮፍያ ባርኩና ወንጥሪና ረከኝ ከዛ ጨለማ ሲሆን መለጥቷል ወንጥሪና ረከኝ ገብ ስለዋ ገና መጀመሪያ ላይ ደናው ፓስተራች እግዚአብሔር ነው ከዛ ውስጥ ተገባ መብራት ያብራል ሰው ዞር ይያልና እንተሲሉ ከዛ በቃ ፍቴ እንዲያል በቃ ሌላ ሰው ነው የዳይት ወንድም ነው ያሰበው እና ይገባቸዋል እንትኑ ወሬ እንዴ እግዚአብሔር አይደል ያው የሰራ ጌታ እግዚአብሔር ሁሉ ነገር አራቁት አሜን አንዳንድ ሰው ወጥ ነው ሀጢያት ነው ስራት ሲሆን አንዳንድ ሰው በቃ ተሸማምሎ እጅ አይኑ የምታሳይ ብቻ አንዱ ኮፍያ የጠበቃዎች የሚያርጉ በቃ አይኑ ብቻ የሚያሳይ አይኑ ብቻ የሚያሳይ አርጎ በቃ ምንድን ስለሆነ ምናምን አይደለም እኮ
ለዛ ነው እንዴ ይሄ ሁሉ እኮ ሰው እንዳይ ነው ኒንጃ መስለ ኒንጃ መስለ ይሄ ዛሬ ካላችን ይውለቅና አሜን ማንነታችን በሰራ ጌታ በእግዚአብሔር ፊት ይነገረው አሜን ስለ ለዛ ነው ታት ምን ይችላል ያኔ ነው አልቻለ ማለት ነው ሃሌሉያ አሜን እስቲ ለዛ ነው ታት ይችላል ያኔ ነው ክብር ለማየው ለእግዚአብሔር አሜን በለዛ ነው ታት መቼም ነው ታት አንተማን ለሚለው ጥያቄ ትክክለኛ ምን ማለት እኔ መጽሐፍ ላይ ታገኛለህ አንተስ እኔስ አንቺስ መጽሐፍ ላይ ምን ገኛለህ ሰውት ፍቅር ይሆነ ያምናል ይላል እና ወዱና ማለት ይታገሳል ይላል ይታገሳል እና ተውት ሌሎች ሁሉ የስጋ ፍሬዎች የመንፈስ ፍሬዎች የሚባሉት ነገር እንዴት ናቸው ያገኙናል ዛሬ ይረዳል አሜን ዛሬ ግን እንቁጭ አሜን አሜን ማለት እንዴት ይብረን ምን እንለዋለን እንነና የሽባቱን ባጭ ነገሮች ሁሉ ይላል መሰከረብንና አልካደም እስቲ አሜን ዛሬ ከደታ ይሰራው እዚህ ቤት ውስጥ ለምን ሁሉ የሚችል ጌታ ኤልሻዳ ይሆናል የኛ ጌታ ኤልሻዳ ሁሉ ስፍራ ይገኛል እስቲ አሜን እሱ መዋሸት አይቻልም ግን ፊት ለፊት ለሱ አሁን አያችሁ ለአባንትን አይደለም ነገር አምባትና ጎን ምን ነግረው ሄደው ለጥሩ ነግረው ለሌላ ሲነግሩና አንድ ምን ነግረው ለማን ዳባ ኢየሱስ እንግዲህ እሱ ደግሞ የሰውን ሚስጥር አያወጣም አሜን ለራሱ ፊት ለፊት ነግረዋለን ማልቀስ የሚገባና አለክሳ ከነገረው ነው ድፍት ብለን ሁለት ደቂቃ በጌታ ፊት በቀጥ ከዛ ነፃ ወጣን ሰላም አግኝተን ነው እንዴት ሆነ እንደምንወጣ ከዚህ ግቢ እንዴት በኃይለኛ መንፈስ እንደምንወጣ ከዚህ ኢየሱስ ብቻኛ አሜን አንተ ማን ለምን ጥያቄ ምን ላይ ሰዎች እንዳንቸገርበት ለማንነታችን እንዳንቸገርበት ይውላችሁ በስምንት እከሌን ያጠመቀኝ ብለ ለምን አልፈል አንተ ማን ስንባል እኔ ፓስተር እንትናን ያጠመቀኝ የዛሬ ስንት አመት እናታ ለፓስተር እንትና ስላጠመቀ ፓስተር እንትና እኮ ለራሳቸው ናቸው ጽድቃቸው በፓስተር እንትና ማንነት አንተ አገባ ሁላ ክርስቲያን ያብል ነው አለስ በሚስቴ ትታገላለች ሚስቴ በጣም ኦ ሚስቴ ስትጸል የራሱ ህይወት በሚስቱ ይሸፍናል አይሰራም ስቴ አይሰራም ሎጥና እኮ ሚስቱን አወጣት ከሰዶም ገመራ አወጣቸው ጌታችን አይደል ሲያወጣቸው ግን ፕሪንሲፕል ሰጣቸው ዞሮ ማየት ግን አይፈቅም ስቴ አይደል በቃ እኔ አሁን ወደ ቢራ ዞር ያለው እንዴ ዛት ሚንስ ይገባቸዋል ምን ነው አለማዊ ምኞቶች እነዚህ ክፋቶች ውሻም ወደ ትፋቱ እንዲመለስ እኔ መንደሳለሁ ወደዛ እኔ ዛሬ ሰክሮ መንገዳ ገብ ዞር ብያለሁ ጨርሶ ለነሎጥ ነው የተነገራ ዞሮ ማየት አይፈቅድ በቃ እኔ ሰው እንዴት ይሄን ማድረግ አይደለም ጥሩ የተሻለ ነገር ፍስገባለ ግን ዞሮ ማየት አንተ አይመችህም በቃ አሜን አይባል አሜን ሰው እንዴት አሜን ብሎ አይ በቃ ዞሮ ማየት አንተ አይገባም ዞሮ ካየህ ጨው አንድ ነው የምትሆን ዞሮ ማየት አይፈቅድ ዞሮ ማየት ነው ነው ከተባለ በቃ ምን ነው ከተባለ ዞሮ ማየት ምን አስፈልገ? ለምን ዞሮ እንደያለ? ችግራችን አዳማ ማለት አንታል። ሁሉን እኮ ቀብረና አይደለም አረ ተጠንቀን ስንወጣ ምንን ተገስተን ይወጣል? ብዙዎቻችን እንጃ እንደው አንዳንድ ብልቶቻችን አልተቀበሩ መስል። ውሃ ማለቀቀ። አንድ ወንድም ጓደኛውን ሲኒማ ቤት ይዞት ሄዳል። ሲኒማ ቤት ውስጥ ሲሄድ ሲኒማ ቤት ይዞት ልክ ሲገባ እሱ ጓደኛው እንዳለ ሲኒማ ቤት ውስጥ ግጥም ብሎ የነበረው ህዝብ እንዳለ ተረግ ብሎ ወጣ። እነሱ ሲገቡ ማለት ምንድነው ችግሩ ሲባል ለካ የጓደኛ ይዞት የገባ የጓደኛው ካልሲ ፕሮብሌም አለ። ኢየሱስ ጌታ ነው። ስለዚህ ወጥ ገባውና ጓደኛው ስለገባ ኦ አለና በሚቀጥለው ጊዜ ሲሄዱ አዲስ ካልሲ ቀይሮ አዲስ ካልሲ ገዝቶ አንቀ ናሰጠው ያናብሱን ካልሲ አድርጎ በስነ ስርዓት ሄዱና ገቡ ሲገባ አሁን ብዙ ተረግሎት እዴ ተራን ታብስ ካልሲ ሰጠው አድምን ጥሩ ምን አንቺ ግሩ ምን አንብሎ ሲለሰው ለካ አሮጌውን ተጥሎ ኪስ ውስጥ የብዙ ሰዎች ምን ምን ነው ተቃናችሁ አዲሱ አሮጌውን ካላ አዲሱ ካል አሮጌው ማን ታነው የድሮን አዳም ይውደቃ አሜን አሜን አዲሱ በቂ ነው
አሮጌው ነው ችግር ያመጣብን ያለው እንጂ አዲሱማ ሰላም ነው ስሙ ይባረክ አሜን ስለዚህ ብዙዎቻችን ያጣነው ነገር አለ ለሊቆን ያጣንኩት ነገር አለ በጣም እንደኛል የመጨረሻ እኔ ባለክስ ምን ብለ ያመጣልኝ ያለ ነገር በጣም ምታዝሙት ከልቤ ነው ነግራው እንዴት አይነት እንደኛል ነው እዚህ ተናነቀኛል ይሄ ለ ምላቅ ያስቃል ይባለው ሌላ ነው ይሰራ እግዚአብሔር ይስበርልኝ ታዲያ አሜን አራባኬ ለምን ግጥር ሰው አይደለም እንዴ እኔ ብቻዬን ስላልቻልኩ ነው ታልልኛል እናንተ እንትጥናችሁ ጌታ ስለ አሜን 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 ታውቁ ልናጥማቸው ይገባል ልጅ መኪና ውስጥ እየነ መኪና እየተቆጣ መንገድ ምናም ሲዘጉብኝ ይቆጣል ምን አይነቱ ነው ምናም ሰ ልጅ አጠገብኩት ሁሉ እንዴ አባቴ አረ እንዴ መቆጣትማ እግዚአብሔር ይወደው አዶች የታቻው ነው አረቀ እንደው በልጅም መሰራተኛም አርገው ነው ክብር ላይ ነው ታውቁ ተምራችሁ አሜን እኔስ ወልኝ እኔ በጣም ምነት ኮታት የተባለ ከላይ ላይ ይስተው ዛሬ ማንነቴን ከእናንተ ጋር አገልግሎ ነው ተወለደ አሜን አሜን ስለዚህ ወጡ አትዙሩ ተውላል አትዙሩ ወጡ የሎጥ ሚስት ግን ተያይዘው ይሄዱ ማለት ተይዘው ይሄዱ ያለ የሎጥ ሚስት ሰው ሰጥተን የጨዋም ዶና ቀረች ሎጥ ደግሞ ሚስቴ እንዴት ሚስቴ ሲቀርታኔ ብሎት ልጥፍ ቢል ሁለቴ ጨዋም ተሳሰ ተቃቅፎ ይሆን ነበር ማለት ስለዚህ ሁለቴ ጨዋም ተቃቅፎ ከሚሆን አንቺ ክርስትና የግል ምንም ጋብቻ ብንፈጽም ምንም ልረዳሽ አልችልም እግዚአብሔር ተባረከ ኡስታዝ ክርስቲና የግል ነው ሚስቴ ደስቴ አይባል ነው ቸርች ለማመጣም ስትወጣ አንዳንዱ ሚስቴ በጣም አይደለም ማለት ሚስቴ አይደለኛ ነች ያልኩ ጋንም ሳትገባለ እንግዲህ ተናግረ ነው እንዲህ ሁለት ውስጥ መባት ምን አይነቱ ነው ይሄ ክርስቲና አረ ያላችሁ 11 ደም ኳስ ልጫወት ነበር ይሄ እንደኝም እቴ አልሸነፍ ባይነት ባሪው ውስጥ እንደነበር አስተው ይሄ አልሸነፍ የሚለው ማንነቴ ውስጥ መሸነፍ ማውድ ማንነታ ጥሩ ነው መሸነፍ አለ ወደ ደግሞ ግን ከሱ ጋር የተያዙ ባሪዎች ጥሩ አይደሉ ተሸነፈም አልተሸነፍኩም ትላለህ እኔ ድሮ ልጅ ሆኜ እግር ኳስ ልጫወት ፒቲ ጎል ምናምን እያስያዝም ስንጫወት በስነ ስርዓት በመሃል ገብቶ እንታና ልጅ ምን በድንጋይ ላይ ነው በድንጋይ አታቾ ደስማይ ነው ማየም ተከራ በድንጋይ ነው ይመለስ ማለት ሳንቲም እና ሰንሽ ነው ታጣ ስለ ስራ በማር ከገባው በድንጋይ ለጥቂ ትራሎ ገና ሲገባ ገብቷል እኮ ስለዚህ እንደሱ የማጨው ላጥሮ ትይታለ ወደ ትይታለ ወላችሁ ያለው ሰባ ሙላ ያጭ 11 ሰባ ነው
ስለዚህ ምን አልኩ ይመስላችሁ? እኔ በቃ ከዚህ በኋላ እግር ኳስ ምን ይባላል? ከዚህ በኋላ ብቻዬን ለይልኛ ቢ ቦክሰኛ አስራንዶኛ አንዴ ባምስ ቁጥር አንዴ በስድስት ቁጥር ላይ ተማርኩ። አስራንዶን ስንገባ ተሸንፈን ስንወጣ ማለት ለሁለት ቀጥቷል። ማሊያ ማን ቀርቶ ሰደሪ ያወጣል። እንደፎ ስለዚህ አስራንዶን ሽንፈት ማን ላይ ይደረግ? አስራንዶን ሰበሩ ብቻዬን አልኩ። ወይ ጥለኛ ወይ ጥለኛ እጪ እኔ እና ያውስ ብቻችን አምስት ቁጥሩ አይባልም ያለ ከደራርጎ ከእንትን ብሎ ሲጥል በደግ ብለ ማሻሻል ነው እንጂ ሰባት ቁጥሩ አይባልም። ክርስትና ደስ ክርስትና እና ከሌላ ፓስተር እንትና ወንጌላ እንትና ይያቁ መታሳብዋል። ክርስትና የግል ነው። አሜን አሜን ነው አሜን። ክርስትና የግል የቆዛ አስተድ በዛ አስተድ ማንንም እንትን ቸርች ላይ በሚል አትገባ ማለት እነ ቅዱስ ገብርኤል ይዋዛ አይደል ሰይፍ ይዘው ለተቀመጡት የደንገነት በር ላይ። ስለዚህ ይሄን እንትን ታረስ ምናምን ስልቸት የቸርቻው ተያው ባፕቲስት ምናልባት ገብርኤል ባፕቲስት አኛ ባፕቲስት አጥቶ አኛ ባፕቲስት አጥቶ እኛ ምን አቋ አንድ ነው። አሜን ነው አሜን። ማነሱ ኢየሱስ ታግያው ስለዚህ አሜን አሜን ነው ዛምት እዛ ይሄ በማህበር የለም አሜን። እዛ ኮንዲሚኒየም ይል አሜን ያገለለ አሜን እስቲ አሜን አሜን። የጋራ መኖሪያ እዚህ ነው እዚህ እዚህ በግል እያንዳንዳችን በግል ማንነታችን ነው እንዴ አንተ ማነ ለዛ ነው ስለስተ ምን ልጅ ጌታ ያለ አሜን አሜን ነው አሜን። አላያችሁ ማሪ 10 ምዕራፍ 17 ላይ ያስገባው ልጅ ወንድም ነው ጳውሎስ ነው የሚያስብ ምን እናለ እና ምን አለ ምን በል ወጣ አጋንንት እኮ ነው ጳውሎስ በሚያምለው ስም በኢየሱስ ስም ወጣ ሲወጣ አጋንንት ነው ይው ምን ይላል አ አጣ ጳውሎስ ንቋቋለ ደስ ይል እስቲ ጳውሎስ ምን ነው አውቀዋል ኢየሱስን አውቀዋል እናንተ አንዳንድ ሰው አጋንንት ማያቆም እግዚአብሔር ይመስገን። አላወቃቸው ማለት ነው። ኢየሱስን ማቋቋም አለ። ኢየሱስን ማቋቋም እናንተ ለማለት ነው። አንዳንድ ሰው ሞራሊስት ነው ታውቃላችሁ መጥቶ ማንነት የጌታ ማንነት በደንብ በስነ ስርዓት እንኳን ያወጣው ሰው ነው ታውቃላችሁ። ግን በቃ እዚህ ይችላል። አንዳንድ መዝሙር ይችላል። አንዳንድ ቃሉ ይችላል። ይተባረክ ደግሞ ፔንቴነት ቶሎ ይለመዳል ታቀላለህ። ፔንቴነት ነው እናስለምደው ቸርችም ስናመጣ ፔንቴነት ጌታንም ትቀበሉ ይባላል ከዛ ይመጣል። ምን ይመስል ፍሪዝ የነበረው ልጅ ይመጣል። ቦታ ያዘው ልጅ ዛሬ ታይቶ ተር ቸርች ነው እናም ብሎ ቦታ ያዘ ነው ሰጣብከ ይደሻሉ ነው ይላል። አዎ ይመጣል ይመጣል ጌታንም ትቀበሉ ሲባል ቃሉ ሲነካ ይመጣል። እንዴ ይላል ደባ ይቀበላል ከዛ ይቀበላል ከዛ ጋር መጽሐፉ ሲያስተምሯቸዋል አላ ነገር ያስተምሯቸዋል ብለን ይሉን ይላል። ደርሰው ሲመጡ ምን ምን አስተምሯቸው እንደሚያመጡቸው ያው ነው መሰረው መንባብ የነበረው ልጅ ከሰዓት በኋላ አስተጋኙት ይሄን ደናውል ቁና ውስጥ ጧት ቆሮ ጌታን ተቀበሉ። ከሰዓት በኋላ ጴንጤነት ያስለምዱታል ተው። ስለዚህ ከሰዓት ሲመጣ ደናውል ቁና ውስጥ ጧት ቆሮ እንዲል ሲል የመጣው ሰውዬ ከሰዓት ተረስ ምን ማለት ነው ጌታ ይባል በሱፋኑ ስራ ነው ለይ ጧት እንዲል ነው ጧት ቆሮ እንዲል ያለው ነው ቆሮንቶስ ላይ እንደሚላሉ በጸጋው ዙፋን ከምን ይሁን አላባካችሁ ጴንጤነት ከምናስለምድ ህይወት እናስለምዳቸው ህይወት ይልመዱ ከኛ ጽድቅ ይልመዱ ከኛ ሃሌሉያ ከነፍሪዙ ጽድቅ ይልመድ ከነፍሪዙ ይልመድ ጽድቅ ምን ሆነ ጸጉሩን አስቆርጠን መላጣ አስመስለን እንደ የእስረኛ አቆራርጣ አስቆርጠነው እዚያው አቁርጭትና ከምና አስለምደው ከነ ፍሪዙ ጻድቅ ጴንጤ ይሁን። አሜን ነው አሜን። ኢየሱስ እግዚአብሔር ልጅ እሱ ነው። አሜን። ስለዚህ አንዳንድ ሰው ለዚህ ነው አጋንንትም አያውቁም ያልኳችሁ ሰው እግዚአብሔር ማለት ነው። እናንተ ምን አምናችኋላችሁ? በረታባችሁ ብዙ ሰው አቃት በርትቶበት የሚኖር ለዚህ ነው። ብዙ ሰው ሰይጣን የበረታበት ለዚህ ነው። አንዳንድ ሰው በጭንቅ የሚኖሩት ለዚህ ነው። እኔ አይበረታብኝም ኢየሱስ ጌታ አሜን። እንዳይበረታብን ዛሬ ቃል ኪዳን ገብተን መጣን ከጌታችን ይስማማችሁ? አሜን። እናንተ ለማን
አሯሯጣቸው አንዳንዶቹን ያሯሯጡ እግዚአብሔር ይርዳ አሜን እስቲ አሜን አሜን ክብር ለማይሆን እግዚአብሔር አንድ ነገር ለናገር እናልጨርሰል ዘፍጥረት ላይ 32ኛው ምዕራፍ ላይ ቁጥር 22 ላይ ጀምሮ መጣና ያቦቅ ወንዝ አሻገር ልጆቹን ያቆም ማለት ነው። ልጆቹን ሁለቱን ሚስቶቹን 11 ልጆቹን ባሪያዎቹን እንደገና ከብቶቹን ሁሉ አሻገርና ለብቻው ቀረ። ስሙ እንግዲህ አያችሁ ብቻው ነው እስቲ ብቻው ሰው ያስብ ብቻው ቀረና የባርከኝ ጥያቄ አደረ። መጨረሻ ላይ ካልባረከኝ አለቅም የሚለው ጥያቄ ሳክለ እንድባረከ አንተ እስቲ ወል በሩ ቾኩላት አሜን ዝብሉ በረከት አለ ለማንነት ንገረኝ ለምትሉ ሰው ይረሳል እንጂ እግዚአብሔር አይረሳም። 28ኛው ምዕራፍ ላይ ኢሳው ግን ብሏል እዚህ እግዚአብሔር ደግሞ ኢሳው ነው ባረከ አይደል በኢሳውነቱ ከቀጠለ አይባረክ እንቁጩን ከተናገረ ግን በረከት ይመጣል። ሃሌሉያ አዎ ዛሬ አሁን በሌብነታችን ከቀጠለ አይባረክ ግን እኔ ሌባው እኔ ሌብነቴን ትቻው ወደ ዋናው ማንነት ይመጣል ብለን የዚህ አይነት መለኮታዊ ሐሳብ ካለ ልባችን ከተነካከ እግዚአብሔር በረከት ይመጣል ምን ችግር አለ። ስለዚህ ምን አደረገው መሰላችሁ 28ኛው ምዕራፍ ላይ እንዴት እንደጠየቀው አቀረ አባቱ አይኑ ደምዞ ነበር ከማየት ፈዞ ነበር ይላል ምን ከማለት የማ ያዕቆብ አባት ይሳቅ። ስለዚህ እሱ ለአደም ሲወጣ የበኩር ልጅ የሆነው ኤሳው ለአደም ሲወጣ ከናቱ ጋር ተመሳጥሮ በጋርዶም ብሎ ዛው አበሳስሎ አሳምሮ ይዞ መጣው ነው ከዛ አባቴ ይጀምት ይቻላል እና ብላና ባርከኛል አባት አይኑ ምንም ባይ እግዚአብሔር ሰው አይደል ምንም አይኑ ባይ እንዴ አንተ ማን ነህ እህ ማን ነህ አንተ ለመሆኑ ሲለው እንዴ የበኩር ልጅ ኤሳው ነኛ አለ አረ አይመስለኝም ትክክለኛ ኤሳው ቢሆን አይመስለኝም ብላ አባትየው አለ ደግሞ ታዲያ ምን ነው ድምጽ ግን ያዕቆብ ነው አንዳንድ ሰው ድምጽ ያዕቆብ ያዩ ኤሳው ያንዳንድ ሰው ውስጥ እኮ ያዕቆብ ነው በትክክል ላይ ደግሞ ኤሳው አሁን እስቲ አስተውሉ እስቲ እንዴ አንተ መሆን እንደማን ድምጽ ግን ኤሳው አልመሰለኝ አንተ መሆን እንዴ ኤሳው መሆን እንደማወቅ የበኩር ልጅ እንደሆነ ለማወቅ ለዳሳ ሰውነትህን ካለ እዚህ አንገቱ ጋር እናጁ ጋር ክፍት ቦታዎች መስናቸው ኤንዱ ስለሚያውቁ አንድ የመርካቶ ኃይለኛ ሰዓት የላሰ አራዳ የሚባል ሰው የማያደርገው ነው ከርቃ ላይ ነው የበጉልም እንደ ሰው ሰውነት ላይ እንዳለ ጸጉር አድርገው እንዴት እንደለጠፉት እግዚአብሔር ያሳያቸው የዛን ዘመን ኡሁ የለም እኔ እኔ እግዚአብሔር በሙጫ ለጠፉት ወለ እንደውጃ ምን ያህል ጊዜ እንደፈጀባቸው እሱ ላይ ጸጉር መትከል ያን ያህል ጊዜ ከፈጀባቸው እስቲ አስተውሉ ምን ያህል ለክፋት እንደዘገ ያ የተለጠፈውን ይዞ ሄደ እጁን ሰጥቶ ሲነቃው ጸጉር ነው እንደ ኢሳው አስመስሉ ማስመሰል ይቻላል። ይሄንም ሲነቃው አዎ ወስተ ያቆብ ነው ላይ ኤሳው ነው ባሩ አስተው አሁን ጌታ መጣና አይኑ ማይደነስስ ከማየት ማይፈዝ አይኑ ጌታ ማነ በኤሳውነቱ ቀጥሎ ቆረ ኤሳውነቱ አልቀኝ በጌታ ሰላም አልባል አይ አትለፈን ያቆብ ነኝ የምትል ቆረ ተመጣጣለው ስምንም ቀይራለው ታሪክ ነው
እግዚአብሔር ፍትህ የሚፈልገው ነው ሌባን ፍትህ ታመኑ አሜን ክርስቲያን አለ አሜን ይውላ ያን ጭንብልናው ልቆ ያን ያዕቆብን ጭንብል እስከዛሬ ለብሰነው አብዞቻችን ይውለቅ እኔ አማቶጂውን ሰው ቸርች ባራየው የምትዩ ሰው ስታወሩ ትከርሚና ቸርች ስትመጪ ስታገኙ ግን ጌታ ይባረክ ለምን አለ ሰላም ጌታ ይመስገን ስላንተ በጣም አስባለሁ ጸልያለሁ ስሙ የተባረከ አቤት ሽንገላ አቤት ሽንገላ አቤት ነውር በመካከላችን እንዴት ይቻላል እኔ አርቺ ማንንም ከሻነጥጣት አልችልም እኔ በቀደም እንደዚህ አርገኝ ተራድጃለሁ እኔ ደስ አትለኝ አንዱ በቀደም አንዱ ለምን ሲለኝ ለባደፈው ታኝኝ ስለዚህ እኔ ደስ አትለኝ ከዛን ቀደም በቃ ምን አመስለው እንደው እንዴ እኔ ቆሳላስቶ ምንም አቆ ነገር እኔ እንደ ጉረኛ ነኝ ሳይ ጉረኛ ደስ አይል አሉ እኔ አው በቃ እኔ ተሰማኝ ነው በቃ እንዴት ተሻግለ አሁን ሳገኘ እዚህ ሻይ እንጠጣበት ቦታ ሳገኘ እንደምን አለ ጌታ ይባረክ አንተ ጌታ ባራ ሃሌሉያ ብራንድ እኔ ይሄው እስቲ ያ አሜን ስለው ግዜ ለሳለው እኔ እኮ እንደዚህ ነው አይደል እንደሱ ነው እንደሱ ነው ተረጋግተና ተቃጥፈን በሰላም አሜን አሁን ስለዛ ሰው ንጹህ ጌታ አሜን እንግዱ ተናግረኝ ብፈወስ ነው የሚሻለው ስለዚህ ነው የኛ ጭንብሎች ሁሉ አሜን አሜን እነዚህ መንፈሳዊ ጭንብሎች ልምምዶች ሁሉ ካላ አይታቸዋል እንጂ በኢትዮጵያ ጻናት ክብለ ጊዜ ጻናት ክብለ ጊዜ ላይ ቼሪ አለች ቼሪ እና እጆቼ
بدن بدلنا تأثرتنا من عامل قار الجن السوفيت سكر عندنا مكرت على قارب جلسة تبلا استيقنا دعيت أنت مكرت دعيت بيرسع بيتارك بار استي مزبور عم سامي نوتر رسم خلاص رسم لما زمبران على كا وده بيرسع بيتارك بار ولا نبي جونا تان وده رسم لما تاني يا داوود مزبور Rusu rasu ya dahit ya mas murus dahit bersabar kagur gento ya zani utagur mis, ambelas to angin satu kota wala ya zamur mas murus dasmin mas murus, kau saya mas murus. Amin. Esoka satu kota wala umbataran cahai komando ene mi mas itu semua anda beranak. Gento kota wala setiap hari berapa mau mendemi. Rejek,
But
በፈነጋችሁት መልኩ ግለጹለት ለጌታ የማንሰው በደል እስከ ሰውሩ ነገሮች በይመቴሉ ዛሬ ጌታው እንደመጣልኝ ቃል እንደመጣልኝ ቅዱሱ ቃል መተላለፌ በደም ደምስሰው ጌታ ሆይ በደም ደምስሰው አባባ ኢየሱስ አንተ ሰዎችን ፈርተ አንተን ሳንፈራ በፊት ስንት ጉድ ሰራን ጌታ ስንት በደል ስንት መተላለ ጌታ አንተ ጌታ በደላችን ይቅር በለ የተሰወረውን ኃጢአታችን አሁን በደም ተመን ጌታ እርዳን ጌታ እርዳን ጌታ እርዳን ጌታ አግዘን ጌታ አግዘን ጌታ ወይ አግዘን ጌታ ወይ እርዳን ጌታ ወይ አግዘን ጌታ ወይ እርዳን ጌታ ወይ ማንነታችን በፊት ይገለጥ ፈተናታችን በፊት እንገልጻለን አንድም ነገር ሳይቀር እያን ተመልከተን ጌታ ምን አይነት ሰው ነን ውሸታምን ሌባንን አመንዝራዎችን አመንጻዎች አመፀኞችን ሰዎች በእውነት በሕይወታችን ተማርባል ጌታ ብዙ ነገር አላለፍን ካንተ ጋር እድሜ ብቻ አልቆጠርን ካንተ ጋር ጌታ ወይ ጌታ ወይ ጌታ ወይ ጌታ ወይ አሜን ለቅዱሳን ሁሉ መልእክት ነው ለቅዱሳን ሁሉ መልእክት ነው ለቅዱሳን በየትኛውም ቦታ በየትኛውም ማገር በየትኛውም ምድር ላላችሁ ይብን ይሄን ቪዲዮ ካሴት ለምትከታተሉ ለሁላችሁ መልእክት አለኝ እናገራለሁ ማነሻንቺ አንተስ ማነህ አንቺስ ማነሽ ዛሬ በእግዚአብሔር ፊት ንስሐ ትገባለሽ ዛሬ በእግዚአብሔር ፊት ንስሐ ትገባለሽ ለእግዚአብሔር ማነትሽን ታሳያለሽ ከውሸት እንውጣ ከአመጽ እንውጣ ከአመንዝራነት እንውጣ ከማስመሰል እንውጣ ከሽንገላ እንውጣ አምላካችን እግዚአብሔር በላያችን ላይ ይገለጥ ይታይብን እግዚአብሔር ይክበርብን የእግዚአብሔር ቅዱስ እቃዎች ይሁን የእግዚአብሔር መቅደሶች አይደለም እግዚአብሔር ምን አለሽ እግዚአብሔር ምን ተናገረ ዛሬ ይሄን ቪዲዮ ለምታዩ ሰዎች ንስሐ ግቡ አንተ ተቀበል ጸልዩ ማንነታችሁን ተመልከቱ ኢየሱስ ብቻኛ ጌታ ሁላችን በዚህ መንፈስ ቀስ ብለን እስቲ በጸሎት እንዳለ እንነሳና ከዚህ በኋላ እሱንና መልክ ብቻ እንደተጠራን እየገባን እንዳመልከው ጅንገ ላይ ከብረ እስቲ አንድ ላይ እንደዚህ ብለን እንጮዋለን ከዚህ ቀን ጀምሮ ጭንብላችንን አውልቀን ጥለና ጌታውን በፊትን ሳንዋሽ አንተ የምትዋሽ ስላልሆንክ ልብና ኩላሊትን ስለምትመረምር እውነቱን ተናገረ የበደልነውን ኃጢአት ሁሉ አሁን በደምህ እጠበን ይቅር በለን አንተ ባሪ ነህና ይቅር ስላልከኝ አመሰግናለሁ አመሰግናለሁ ጭብጨባው ለእግዚአብሔር ነው እኔ ግን ሳይሆን በደቦኩል ጥቁር ነበር ከጀርባ ያለውን ግን
አላየሁም። አሁን የሰውዬ ስለዛች ፍሽል ፍየ መስካሪ ወጭ ክብር ለእግዚአብሔር። አሜን። ዛሬ እግዚአብሔር እንደተናገረ ከነጥም ብሉ የክርስቶስ ምስክር ሆነን መቅረብ አንችልም። አሜን። ዮሐንስ ማን? ኤልያስ ነው? ክርስቶስ ነው? ነብይ ነው? ይያሉት ብፈጹ እኔ ስለውነት ስለብርሃን መስክር መጣው ጅብራን ነው እኔ በተለያየ ቋንቋ ምን ያለው የክርስቶስ ወይ የመሲሁ ምስክር ነኝ። እናንተ የምትጠብቁት የርሱ ምስክር ነኝ። ምክንያቱም ፓስተር እንዳለው ያዩበት ሁሉ ኢየሱስ ነው። ሲናገር ሲሰራዩት ክርስቶስ ነበር። እናንተ አሁን ያያችሁት ሁሉ የዛ የምትጠብቁት ነብይ ምስክር ነኝ። እስቲ አሜን በሉ። አሜን። እስቲ እንደውነ ከኛ ምስክር አሜን በሉ። አሜን። ዛሬ እግዚአብሔር ለዚህ ጉባኤ የተናገረው ቃል ይሄ ነው። የክርስቶስ ምስክር የሆናችሁ አሜን በሉ። አሜን። እስቲ እኔ በሉ። እስቲ ከዚህ ሰዓት ጀምሮ የኢየሱስ ምስክር ነኝ። የኢየሱስ ምስክር ነኝ። በኑሮዬ፣ በንግግሬ፣ በቋንቋዬ፣ በአስተሳሰቤ፣ በስራዬ የክርስቶስ ምስክር ነኝ። በዓይኑ ያላየውን እግዚአብሔርን ኢየሱስን ሰውኔን አይቶ የክርስቶስ እንደው ይናገራል። እስቲ በጭብጨባ በሉት አስለዛለ። የእግዚአብሔር ክብር በተመለሰ ጊዜ ወይም የእግዚአብሔር ክብር እንዲመለስ መጀመሪያ አስፈላጊ ከሆኑት ደረጃዎች አንዱ ነው። ስለዚህ ሁላችንም በእግዚአብሔር ተመልከን ሳገብታል። ይሄ የታድሶ ያንተና የኔ የግል የህይወታችን የቤተክርስቲያንና የምድራችን የታድሶ ምልክትና ጅማሬ ነው። ሃሌሉያ በሉ እስቲ። አሜን። በረከት ሃሌሉያ ያደረና ሃሌሉያ ብቻ ነው መጣለው እንደገና ሃሌሉያ ሶስተኛው መጨረሻ ላይ ንሳ ይመስለኛል
ዛሬ ግባሉ ንሳ ወለቴን ነው መነጋገር ወለ እግዚአብሔር ክብር የሚያጣብቀ ወለ እግዚአብሔር ክብር የሚያስቀጣ ሰው እግዚአብሔር ሰው አንድ ትዛዝ ለጉባኤ ይወስዳል ስትሄዱ ይሄ ሃይማኖት አይደለም ማለት ስትሄዱ ላገኛችሁት ሰው እውነተኛው ማንነት እንዲወጣ አሁን የለበስከው ነው ለቀላችሁ ማለት ንሳገ እስከዛሬ በቃ እንደ ጥሩ ክርስቲያን ድምጹ እንደበረታ እንደ ክርስቲያን ሃሌሉያ ሆ እንዳልከው ሳይሆን አሁን እኔ አጥፍቻለሁ እስከዛሬ ከእግዚአብሔር ጋር በእምነት መሄድ ሲገባኝ በጥርጣሬ አጥፍቻለሁ ይያለ እንድንሳ እንዲገባና ከእግዚአብሔር በረከቱ እንዲቀበል ይገባል። እስቲ አጥራሶ ዛሬ ለእናንተ እግዚአብሔር ተናግሯል ብሎ እስቲ አንተም ይሄደ ለሌሎች ተናገር ብሎ እስቲ ኢየሱስ ጌታ ነው። አሜን። እስቲ አንድ ሰው ከነጋ ኢየሱስ ጌታ ነው ብሎ እስቲ ኢየሱስ ጌታ ነው። እንደዚሁ የዛሬ ሳምንት እግዚአብሔር ሰው ዶክተር ወዳጅን ያገለግላል በዚህ እንደዚሁ በጣም ትልቅ ጊዜ ልክ እንደዛሬ እንዳው ከዛሬው ይበልጥ ጊዜ በልስቲ ፓስተር ሃሌሉያ አሜን። እንዴት ፈቅድለት ነው ለሚከተለው ደሞ ላቅላ ለእግዚአብሔር ሁሉ እግዚአብሔር ስለሚሻገር ከዛሬው የሚበልጥ ጊዜ እንዲሆን እየጸለያችሁ እስከ ጳጉሜ ኮንፈረንስ ይከተላል መስከረም ላይ ያለው ዳስባል ኮንፈረንስ ይከተላል አሜን በሉስቲ። ከዚህ በኋላ ቸርች ውስጥ ኖርማል ፕሮግራም የለም ምግባት ነው ዘይ ኖርማል የለም በሉስቲ ኖርማል ፕሮግራም የለም ቸርች ውስጥ ኖርማል የለም ብሎ ቀዝቃዛ ድንዛዛ ቀዝቃዛ ያለ እግዚአብሔር ባል አሜን። እግዚአብሔር ፈቃደኞች ከሆናችሁ ሁሌ ሳቱ ሁሌ ኮንፈረንስ ሁሌ ናገራ እግዚአብሔር ካለ ኮንፈረንስ ቤት ውስጥ ኮንፈረንስ እግዚአብሔር በርባክ አሜን። ጀምርና አሜን በላ አሜን። ኢየሱስ ጌታ ነው አሜን። የመጨረሻውን አምልኮ ያመለክን ከዚህ እንወጣለን። ሰዓታችን ጫጫታ ነው ምልክት እየሰጡ ነው። የመጨረሻውን አምልኮ ያመለክን ከዚህ እንወጣለን። እስቲ ጌታን እናመልካለን። እስቲ ደስተኞች ናችሁ? የመጨረሻውን አምልኮ ለማመልከት እንደዚህ በአዲሱ አመት መስከረም አንድ ሰኞ ቀን በስቴዲየም የተደረገ ፕሮግራም አለ። ዶክተር ፕሮቶሎስ ያዘጋጁት ፕሮግራም ሁላችሁም ወደዛ ፕሮግራም ጠዋት ከ2 ሰዓት እስከ 5 ሰዓት ሰኞ ቀን አዲሱ አመት ላይ ተጋብዛችኋል። ስትወጡ ወረቀት ታገኛላችሁ። እየሄዳችሁ ለዛ ቀን እንግዲህ እግዚአብሔር ደግሞ በሳቸው ያለውን ነገር ለመቀበል እንዘጋጃለን። አሁን ያመለክን እንወጣለን ማለት ያ ካመለክን በኋላ መሪው እዚህ ያለው እንድንወጣ ትእዛዝ ሰጠን እንወጣለን። ሃሌሉያ ስናለ ቆላን I'm gonna make you mine.